ከረጢት ድንጋይ እየሰራ ጋልብላደር ያወጣን ሰዎች ይህን ቫይታሚን መውሰድ በጣም አስፈላጊ ነው። በዚህ ቻናል ላይ አብዛኞቹ የምሰራቸው ስራዎች በሙሉ ጤና ሊያቆየን የሚችል አመጋገብ ዘይቤ ምን እንደሆነና በተለያዩ ምክንያቶች ያጣነውን ጤና ሰውነታችን ራሱን ለማዳን እንዲችል ስፔሲፊክ በሆነ የአመጋገብ ዘይቤ ጾም፣ ኪቶጀኒክ ዳይት ወይም ካርኒቮር በመጠቀም ያለምንም መድኃኒት ድጋፍ ወደ ቀድሞ አቋሙ እንዲመለስ ማገዝ ነው። በሌላ በኩል የተለያዩ መድኃኒቶችን ስንመለከት አብዛኞቹ እንደ ስማቸው መድኃኒት አይደሉም። መድኃኒት የሚባለው ጤናን ያለምንም ድጋፍ መመለስ ይቻል ነው። ነገር ግን እነዚህ መድኃኒቶች በተለይ ጤናችን ወደ ከፋ ደረጃ የደረሰ ከሆነ ደግሞ የምንወስዳቸው መድኃኒቶች የእድሜ ልክ ሊሆኑ ይችላሉ። ከዚህም የተነሳ ተያይዞ የሚመጡ ችግሮች እጅግ ብዙ ናቸው። የመድኃኒት ሳይድ ኢፌክት እያለን የምንጠራው ማለት ነው። አንዳንድ መድኃኒቶች የሚያመጡት ሳይድ ኢፌክት ታመን ከነበረው በሽታ የከፋ ሞትን የሚያስከትል ሊሆን ይችላል። ሰው ሁሉ ምግብ መድኃኒት መሆኑን በማወቅ አመጋገቡን በሚገባ በማስተካከል ጤናውን በቁጥጥር ስር ማድረግ እንዲችል እውቀት ማስጨበጥ ነው። ይህንን ማሳካት የእናንተ እርዳታ በሰፊው ያስፈልገኛል። ላይክ በማድረግ ለሰዎች በቀላሉ እንዲደርስ ማድረግ ይቻላል። የዛሬው ስራዬ የጋልብላደር ከማስወገዳችን በፊት ልናውቀው የሚገባ ጠቃሚ ኢንፎርሜሽን ነው። ጋልብላደር ድንጋይን እንዳይፈጥር ወይም የተፈጠረውን ድንጋይ ለማስወገድ አስቀድመን የጋልብላደር ድንጋይ የሚፈጠርበትን ምክንያት ማወቅ እጅግ በጣም ተገቢ ነው። በቅድሚያ ግን ጋልብላደር ለሰውነታችን የሚሰጠው አስፈላጊ ተግባር ምንድን ነው? ወይስ አንዳንዶች እንደሚሉት ይህ ጋልብላደር በሰውነታችን ውስጥ ትርፍ የሆነ ኦርጋን ነው፣ ቢወጣ የማያስፈልግ ምንም አይነት ጉዳት የማያመጣ ነው ተብሎ ይታመናል። ስለዚህ ዛሬ የዚህን ኦርጋን አስፈላጊነት እናያለን። በእኔ እምነት በሰውነታችን ውስጥ ያለ ስራ የተፈጠረ ምንም አይነት የሰውነት አካል የለም። በተለያዩ ችግሮች ምክንያት በምናጣቸው የአካላችን ክፍል ሁል ጊዜ ጉድለት እንደሚኖር ይታወቃል። በዚህም ምክንያት ጤናችን ፈጽሞ እንደ ቀድሞ ሊሆን አይችልም። በመሆኑም የጋልብላደር አስፈላጊነት ይህንን ይመስላል። ለጋልብላደር ሲነሳ ጉበትም አብሮ መነሳቱ አይቀርም። አንድ ላይ በመተባበር የሚሰሩት ስራ ስላለ ጉበታችን ባይል የተባለውን ፈሳሽ ያመርታል። ባይል ማለት የምንበላውን ቅባት ፋት ብሬክዳውን ለማድረግ ለመሰባበር የሚረዳ ማለት ነው። ለምሳሌ ቅባት የነካውን ዕቃ ስናጥብ ሳሙና እንደምንጠቀም ይህ ሊቨር ወይም ጉበት የሚያመርተው ባይል ልክ እንደ ሳሙና ነው የሚያገለግለው በሰውነታችን ውስጥ። ጉበታችን ይህንን ፈሳሽ ያለማቋረጥ ያመርታል። በመቀጠልም የጋልብላደር ከሊቨር የመጣውን ባይል በመቀበል ስቶር ያደርገዋል፣ ያጠራቅመዋል። ይኸው ጋልብላደር ያጣራል፣ ቅባትን ለመሰባበር እንደሚመች አድርጎ ያዘጋጀዋል። ይዞም በማቆየት አስፈላጊ ሲሆን ቅባታማ የሆኑ ምግቦችን ስንመገብ ብቻ አስፈላጊ የሆነውን እየጨመቀ እያወጣ ያንን ፋት ብሬክዳውን ለማድረግ ለመሰባበር ይጠቀመዋል። እንደምታዩት ይህንን ከፍተኛ ሮል የሚጫወተው ጋልብላደር ነው። ጋልብላደር ህመም ውስጥ የምታልፉ ሰዎች እዚህ ጋር አንድ ልታስታውሱት የሚገባው ሁል ጊዜ ህመሙ የሚቀሰቀሰው ፋት ወይም ቅባታማ ነገር ስንበላ ነው። ስለዚህ ጋልብላደር ቅባት ሲመጣ ነው የሚጨምቀው። በሚጨምቀው ስኩዊዝ በሚያደርግበት ጊዜ ውስጥ የያዘው ድንጋይ የተጠራቀመ ድንጋይ ካለ ህመሙ ያን ጊዜ ነው የሚሰማን። ቅባታማ ነገር እንዳንበላ እንከለከላለን ማለት ነው። ጋልብላደር ሰውነታችን ተግባሩን በተሳካ ሁኔታ ለማከናወን እጅግ በጣም አስፈላጊ ነው። ይህንን ኦርጋን ሪሙቭ ካደረግን ወይም ካስወገድ ነው ጉበት የሚያመርተውን ባይል ተቀብሎ አጣርቶ ስቶር የሚያደርግ የለም ማለት ነው። ሰውነታችን ይህንን ባይል የሚፈልገው ቅባት በበላን ጊዜ ብቻ ነው። ይህንንም ጋልብላደር ጊዜና ሰዓቱን ጠብቆ ያከናውናል ማለት ነው። ሌላው በጣም አስደናቂ የሆነው የጋልብላደር ተግባር ደግሞ 90% ያህሉ ባይል ወይም ይሄ ሳሙና መሰል ፈሳሽ ተመልሶ ወደ ጉበት አብዞርብ በመደረግ
ጉበታችን ራሱን የሚያጸዳበት መንገድ ነው። ይህንንም የሚያግዘው ጋልብላደር ነው። ወደ ጉበት ተመልሶ ሄዶ ጉበታችንን ራሱን እንዲያጸዳና ከተለያዩ ከፋቲ ሊቨር ዲዚዝ የሚከላከልበት መንገድ ነው። ከተለያዩ ቶክሲክ አደገኛ ከሆኑ ኬሚካሎች የሚጠብቀው በዚህ ፈሳሽ መልሶ ራሱን እያጸዳ እንደሆነ እናያለን። ጋልብላደር ያስወገደ ሰው ባዝሩም በምንቀመጥበት ጊዜ ወይም ሽንት ቤት ስንገባ ብንመለከት ለብቻው ተንሳፎ ከላይ ይታያል። ያ የሚሆንበት ምክንያት የተመገብነውን ቅባት ሰውነታችን አልተጠቀመው። ቅባቱ ብቻ ሳይሆን ከቅባቱ ጋር ተያይዘው የሚመጡ ፋት ሶሉብል ቫይታሚንስ፣ የቫይታሚን ኤ፣ ዲ፣ ኢ፣ ኬ አስፈላጊ የሆኑ ቫይታሚኖች ከቅባቱ ጋር ተያይዘው ስለሚወጡ የእነዚህ ቫይታሚኖች እጥረት ሊያጋጥመን ይችላል። ሌላው ደግሞ ይህ ባይል በአንጀታችን ምክንያት አብዞርብ በመደረግ ጤናማ ያልሆኑ ባክቴሪያዎችን ከቁጥጥር ውጭ ሆነው እንዳይበዙ ያግዛል። ነገር ግን የጋልብላደር ሪሙቭ ከተደረገ እነዚህን ባክቴሪያዎች ኮንትሮል የሚያደርግ ስለማይኖር ስሞል ኢንተስታይናል ባክቴሪያ ኦቨርግሮስ ተብሎ የሚጠራው ወይም በአጭሩ ሲቦ እየተባለ ለሚጠራው በሽታ የመጋለጥ እድሉ እጅግ ከፍተኛ ነው። የጋልብላደር ድንጋይ የሚፈጠርበት ሁለት ምክንያት ነው። በሰውነታችን ውስጥ የኮሌስትሮል መጠን በዝቶ የባይል ሳልት ሲያንስ ነው። ባይል ሳልት ከኮሌስትሮል ጋር እንዳይመጣጠን የሚያደርገው አንደኛ የወሊድ መቆጣጠሪያ ፒልስ፣ በጣም ብዙ ኤስትሮጅን በሰውነት ውስጥ ሲኖር ስትረስ ወይም ጭንቀት የኮርቲዞል መጠንን ከፍ ያደርጋል። ከፍተኛ የሆነ የኢንሱሊን መጠን፣ ጤናማ ያልሆነ ጉበት ሲኖረን፣ ምክንያቱም ባይል የሚመረተው ጉበት ላይ ስለሆነ፣ ጤናማ የሆኑ ማይክሮባዮም ከሌሉን ሪሳይክል ለማድረግ የሚያግዙ ስለሆኑ። እንደሚታወቀው ይህ ችግር አብዛኛውን ጊዜ የሚፈጠረው በሴቶች ላይ ነው። ይህ የሴቶች ሆርሞን ኤስትሮጅን አስፈላጊ ቢሆንም ከመጠን በላይ ከፍ ሲል ለጤና እጅግ በጣም አደገኛ ነው። ኤስትሮጅን መጠን በሰውነታችን ውስጥ ከፍ እንዲሉ ከሚያደርጉ ምክንያቶች አንዱ ከፕላስቲክ የተመረቱ እቃዎች፣ የውበት መጠበቂያ ሜካፖች ኤስትሮጅን በብዛት በሰውነታችን ውስጥ ከፍ እንዲል ያደርጋል። ኤስትሮጅን ከፍ ሲል ደግሞ የባይል መጠን ይቀንሳል። የባይል መጠን መቀነስ ደግሞ የኮሌስትሮል መጠን ከፍ ይልና የጋልብላደር ድንጋይ ለመስራት እድሉን ያገኛል። ጋልብላደር ድንጋይ እንዳይፈጠር መከላከያ ሊሆን የሚችለው የኪቶጀኒክ ዳይት ነው። ምክንያቱም ዝቅተኛ የሆነ የቅባት መጠን ከሆነ የምንመገበው ከላይ እንደጠቀስኩት ጋልብላደር ባይል የሚለቀው ፋት ወይም ቅባት ሲመጣ ብቻ ነው። ቅባት የማንመገብ ከሆነ ግን የጋልብላደር ድንጋይ እንዲፈጠር ትልቅ እድል ይከፍታል። አመጋገባችንን በመቀየር ካርቦሃይድሬቱን ዝቅ በማድረግ ጤናማ የሆኑ ቅባቶችን፣ የተለያዩ አረንጓዴ እጽዋቶችን፣ ፕሮቲን በመጨመር ከተቻለ ደግሞ የባይል ሳልት ጨምሮ በመውሰድ የሰውነታችን ሲስተም በትክክል እንዲከናወን ማገዝ ይቻላል። በተለያዩ ምክንያቶች የጋልብላደር ያስወገድን ሰዎች ደግሞ የምመክራችሁ የባይል ሰፕሊመንት መውሰድ እጅግ በጣም አስፈላጊ ነው። ይህም ቅባቱን ብሬክዳውን አድርጎ በውስጡ የያዘውን አስፈላጊ ቫይታሚኖች አብዞርብ እንድታደርጉ ያግዛል። ጋልብላደር ወይም የሃሞት ከረጢት ክሊን ማድረግ እጅግ በጣም አስፈላጊ ነው። አንዳንድ ጊዜ ወደ ሰርጀሪ ከመሄዳችን በፊት የምናደርገው ክሊኒንግ ብቻ ድንጋዩን ማስወገድ እንችላለን። ከዚህ በፊት በሰራሁት ስራ ላይ ወደ 300 ያህል ድንጋይ እንዳወጣሁኝ እናውቃለን። ከዛ ቪዲዮ በታች ሰዎች ያንን ኢንፎርሜሽን ወስደው ደግሞ ተጠቅመው ክሊን አድርገው ምስክርነታቸውም የሰጡት አለ ማየት እንችላለን። ብዙዎች ተጠቅመውበታል። አጋጣሚ ያንን ስራ ባጭሩ እንደገና እንድሰራላችሁ ጠይቃችሁ ነበር። በተቻለኝ መጠን አጠር አድርጌ አዘጋጅቼ አቀርብላችኋለሁ። ለዛሬ ያዘጋጀሁት ይህን ይመስላል። በሚቀጥለው ስራ እስከምንገናኝ ሰላም ቆዩ።